በዚህ ምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን መለሰ ግዛቸው እዚህ ስቱዲዮ እየጠበቀን ይገኛል። መልካም ቆይታ ይሁንልን። አመሰግናለሁ ተሾም። በኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ተሳታፊ የነበረው የባህር ዳር ከነማ ተስፋ ቡድን አባላት የውድድር ልምድ ማግኘታቸውን ተናግረዋል። ከውድድሩ መልስ የተስፋ ቡድኑ ሁለት ተጫዋቾች በቢጫ ቲሸርት ወደ ዋናው ቡድንም አድገዋል። እንየው ዘላለም ወሶቶ ወደዚህ ሶስት እርምጃ። በኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ለመጀመሪያ ጊዜ ተሳተፈው የባህር ዳር ከተማ ተስፋ ቡድን አባላት ለውድድር አመቱ በነበራቸው የዝግጅት ጊዜ ሊያሳኩ ያሰቡትን እቅድ ለአማራ ሚዲያ ኮርፖሬሽን ከጥቂት ወራት በፊት ገልጸው ነበር። ቢያንስ ከዛ ውድድር ላይ ተስፋ ያላቸው ልጆች እናያለን። ጥሩ ተንቀሳቅሼ ያው ለዋናው ቲምም በተረፈ ደግሞ በግልም የሆነ አሪፍ ነገር መስራት ይፈልጋሉ። ያው እንደ ግል ያው ከእግዚአብሔር ጋራ ኮኮ ጎል አግቢ ለመሆን እንደ ቡድን ደግሞ አሪፍ እንቅስቃሴ ለማድረግ ነው እንደ መጀመሪያችን ስለሆነ። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የምድብ አንድ ጨዋታዎች በጎንደርና ባቱ ከተሞች ተከናውነው ሲጠናቀቁ ወላይታ ድቻ የምድቡ አሸናፊ ሆኗል። በውድድሩ ለመጀመሪያ ጊዜ ተሳተፈው የባህር ዳር ከተማ ተስፋ ቡድን ደግሞ ከተሳታፊ 10 ክለቦች መካከል በ13 ነጥብ 8ኛ ሆኖ ውድድሩን አጠናቋል። በውድድር አመቱ መጀመሪያ ለመጀመሪያ ጊዜ በሚሳተፉበት ውድድር የተሳካ ጊዜ ለማሳለፍ እቅድ የነበራቸው የቡድኑ አባላትን የአማራ ሚዲያ ኮርፖሬሽን አነጋግሯል። ውድድር እንዴት ነው? የውድድሩ አፈጻጸም በምፈልገው መንኩ ሄዳ አንልም። ያው ትንሽ የውጤት ቀውስ ነበረ፣ ቢሆንም ያው ልምድ አግኝተንበታል። ጥሩ ነገር ሰርተን መጠናል ብለናል። በትሬኒንግም በጌም ጥሩ ነገር አድርገናል። ያው ቲም ስፕሪቱ ምኑ ደስ ሲል ነበር። እኛ ቲም ጋር ያለው ነገር ያው እንደ መጀመሪያ አመት መሆኑ ልምድም ትንሽ እጥረት ነበረብን። ከእግዚአብሔር ጋር ቀጣይ አመት ጥሩ ነገር እንደምሰራ በእርግጠኝነት መናገር ይችላል። እዚህ ውስጥ ሊግ ነበር የምንጫወተው እና እዛ እዚህ ጌም በጣም ትንሽ ነበር። እዛ ቢያንስ 18 ጌም ምናምን አግኝተናል። እንደ ልምድ በጣም ጥሩ ነገር አግኝተናል። ባህር ዳር የሚታወቁበት ኳስ በመያዝ በጣም ብዙ ደጋፊዎች እንትን ያሉ ኳስ በመያዝ ነበረ እና በዛ አንጻር ስናየው በጣም አሪፍ ነበር። ቲም ስፕሪቱን በጣም አሪፍ ነበር። በጣም ብዙ ልምድ አግኝተንበታል። ለቀጣይ አመት በጣም አሪፍ ነገር ይኖራል ብዬ አስባለሁ። እነዚህ የባህር ዳር ከተማ ተስፋ ቡድን አባላት በውድድሩ ውጤታማ በመሆን ወደ ዋና ቡድን የማደግ እቅድም ነበራቸው። ከፈጣሪ ጋር ፈጣሪ ረድቶኝም ቡድና ቲሞችም ረድተውኛል። ያው ኮች ከነ ኮች ጋር ባደረጉልኝ እገዛ መሰረት ወደ ዋና ቲም በቢጫ ቲሸርት ላድግ ችያለሁ። ያው ጥሩ እንቅስቃሴ ከፈጣሪ ጋር ጥሩ እንቅስቃሴ አድርጌያለሁ ብያለሁ። ያው እግዚአብሔር ጋር ደግሞ ዋናውን ቲም ማገልገል ነው ፈልገው። እቅዴ እንግዲህ ባሰብኩት መንገድ ለእኔ ሄዷል። እግዚአብሔር ጋር እንግዲህ ተሳክቶልኛ ወደ ዋናው ቡድን ለማደግ ማንኛውም ሰው የሚሰራ ለዋናው ቲም ለማደግ ነው። እግዚአብሔር ጋር ነው ተሳክቶልኛን። የኮችም እርዳታ ሁኑ ተጨምሮበት አሪፍ ነው። ኮች አብርሃም ብዙ እድል ይሰጣል ወጣቶች እና አሪፍ ነው። እድሉን እንግዲህ እግዚአብሔር ጋር ጠቀምበታሉ እያስባሉ። የተስፋ ቡድኑ አሰልጣኝ ታከለ ጨቅሌ ስብስባቸው በመጀመሪያ ዓመት የ20 ዓመት በታች ፕሪምየር ሊግ ተሳትፎ የተሻለ ውጤት ያስመዝግብ እንጂ የውድድር ልምድ ማግኘቱንና ተጫዋቾቻቸውንም በበቂ ውድድር መለካታቸውን ገልጸዋል። ከክለቡም ጥሩ ድጋፍ እንደተደረገላቸው የገለጹት አሰልጣኙ ጥንካሬያቸውን አስጠብቀው በክፍተታቸው ላይ ተዘጋጅተው በቀጣይ ዓመት እንደሚቀርቡ ገልጸዋል። ወደ ዋናው ቲም በቢጫም ያደጉ ልጆች አሉ፣ ግን አሁንም ቁጥሩ ያንሳል ብዬ ነው የምትምለው። ካለን ውጤትም እኛ አሁን ውጤቱን አይደለም ታርጌት ምናደርግ። አሁን ዲቻ ነው ሻምፒዮን የሆነው ከኛ ምድብ። የኛ ምድብ ጠንካራ ነው፣ በካል ብቃትም በልምድም የተሻሉ ናቸው ከኛ። ምናላች ከኳስ ጋር ባለው ነገር ላይ የኛ ጥሩ ነገር አሳይተናል። ለቀጣይ ደግሞ አስተካክለን ልጆችንም የሚያድጉ ልጆችንም ቁጥራቸውን ለመጨመር ለዋናው ቲም ግብዓት እንዲሆኑ ያን ነገር ለመስራት እንግዲህ እንደ ፈጣሪ ፈቃድ ለቀጣይ ዝግጁ እንሆናለን። የደጋፊዎችን የጨዋነት መጓደል ለመቅረፍ በጋራ መስራት ያስፈልጋል ሲሉ የባህር ዳርና ፋሲል ከነማ ደጋፊዎች ማህበር አመራሮች ተናገሩ። ለዚህም ደጋፊዎችን ማስተማር በኩል ክለቦች ኃላፊነታቸውን መወጣት አለባቸውም ብለዋል። መልሰው ጥበቡ በኢትዮጵያ እግር ኳስ ውስጥ ደማቅ ደጋፊዎች ካሏቸው ክለቦች መካከል ባህር ዳር ከነማና ፋሲል ከነማ ይጠቀሳሉ። ታዲያ ደጋፊዎቹ ለክለቦች ውጤታማነት ያላቸው አስተዋጽኦ ምን ይመስላል ስንል በስፖርት ትንታኔ ፕሮግራማችን ከባህር ዳርና ፋሲል ከነማ ደጋፊዎች ማህበር ፕሬዚዳንቶች ጋር ቆይታ አድርገናል። ቅርብ ጊዜያት ወዲህ ደጋፊዎች ስታዲየም ውስጥ በሚፈጥሩት ያልተገባ ድርጊት ክለቦች ለቅጣት እየተዳረጉ ይገኛል። ነገር ግን ደጋፊዎችን በማስተማር ስፖርታዊ ጨዋነትን እንዲላመዱ መስራት ያስፈልጋል ሲሉ የባህር ዳር ከነማ ደጋፊዎች ማህበር ፕሬዚዳንት ጥላውን ስንቴና የፋሲል ከነማ ደጋፊዎች ማህበር ፕሬዚዳንት ባንታየው ታምር አስተያየታቸውን ሰጥተዋል። ስቴዲየም ውስጥ ሊያስቀጡን የሚችሉ ነገሮች ምን ምን ናቸው፣ ምን ብናደርግ ነው ክለቡን ውጤታማ የምናደርገው የሚለውን ነገር
ዲቴል ደጋፊው ጋር መነጋገር አለብህ። ይሄን ደግሞ የምታደርገው ምንድነው? ተከታታይ ስልጠናዎችን እያሰጠህ ተከታታይ ልምዶችን የሜዳ ውስጥ ድባቦቹን እያሳየሰጠህ ነገ ከነገ በኋላ የሚስተካከል ነገር ነው። በዚህ በኩል የኛ ደጋፊዎች አይታሙ። የጊዮርጊስ ጨዋታ ያየንበት የስቴዲየም ድባብ የሚገርም ነበር። ከስፖርታዊ ጨዋነት በመነሳት የሚታዩ ነገሮች አሉ። ያ ደግሞ ቅድም ጥሌ እንዳለው በተለያዩ ስልጠናዎችና በጋራ በመስራት በመወያየት የደጋፊዎችን የተሻለ ነገር ለማድረግ ጠንክረን እንሰራለን ብዬ አስባለሁ። የቤትኪንግ ፕሪሚየር ሊግን በበላይነት የሚመራው ሊግ ካምፓኒው ያስቀመጣቸውን ህጎች እስከታች እንዲፈጸሙ አስተዳዳሪው አካል መቆጣጠር አለበት ያሉት ፕሬዝዳንቶቹ፣ ደጋፊው የሚያጠፋው ምናልባትም ካለማወቅ የተነሳ ሊሆን ይችላል ሲሉ ሀሳባቸውን ሰንዝረዋል። ትምህርቱን ማውረድ መቻል አለበት። እሱ አውርዶ ደግሞ ክለቦች ከሆነ ያዙት ደግሞ ክለቦችን ለምን አላወረዳችሁም ብሎ ደግሞ መጠየቅ መቻል አለበት። ምክንያቱም ያንን ነገር ሲያውቀው ያኔ ሜዳ መግባት ያስቀጣል ተባላል፣ ዳኛ ይሰደባል፣ ተጫዋች ይሰደባል። ሜዳ ግን አይገባም ነበር። ለምን እንደሚያስቀጣ ስለሚታወቅ ማለት ነው ከዚህ በፊት። አሁን ላይ ደግሞ ስድቦች የሚያስቀጣሉ ተብሏል። ስድቦቹ ያስቀጣሉ ከተባለ ለምን አልወረደም ወደ ታች ነው? ክለቡን የሚመለከት ሲኖር ወደ ክለቡ፣ ደጋፊ ማህበሩ የሚመለከት ሲሆን ደጋፊ ማህበሩን አድርጎ በዛ አግባብ መሄድ ካልተቻለ ቅድም ጥሌ እንዳነሳው እንደው በቃ ሜዳ ውስጥ ላይ ሆነህ የታዩ ነገሮችን እያንዳንዷን እንደ ወደ ቅጣት የምታወርደው ከሆነ ትክክል ስለማይሆን ይሄ ለቀጣይ ቢታይ። በዋንጫ ፉክክር ውስጥ ክለቡን ለማስቀጠል እየሰራን ነው ያለው የፋሲል ከነማ ደጋፊዎች ማህበር ፕሬዚዳንት ባንታየው ታምር፣ ባህር ዳር ላይ ፋሲል እያስመዘገበው ያለው ውጤት ደጋፊውንም ሆነ ክለቡን እያበረታታ ይገኛል ብሏል። ከታች ነው የነበርክ፣ ወደ ላይ ስትመጣ ከተጫዋች አንስተ እስከ ደጋፊ መነቃቃትን ይፈጥራል። ይብን በኮችንግ ስታፉ ሁሉ የተለየ ድባብ አለ፣ ጥሩ ስሜት አለ። ይህንን ቀሪዎችን ጨዋታም ደጋፊዎቻችን በማስጓዝ በአማረ ሁኔታ የመጨረሻውን ውጤት እንጠብቃለን ብዬ አስባለሁ። የመውረድ ስጋት ያለበት ባህር ዳር ከነማ በበኩሉ ክለቡ ውጤታማ ይሆን ዘንድ ደጋፊዎች እንደ ደጋፊ በስታዲየም ምን ማድረግ እንዳለባቸው ያውቃሉ ሲል የደጋፊዎች ማህበር ፕሬዚዳንት ጥላሁን ስንቴ አስተያየቱን ሰጥቷል። ደጋፊው ለዚህ ክለብ ብዙ ነገር ሆኗል። ያም ሆኖ የመጣ ክለብ ደግሞ እንዲህ እንደቀልድ ዝም ብለህ የምትተወው ወይ ተስፋ የምትቆርጥበት አይደለም። የትም ሄደ የትም አብረህ ሆነ፣ ምክንያቱም የተጣበቀ አካልክን ቆርጣ አትጥለው እንደዛ እስከሆነ ድረስ ማለት ነው። ሶ ሜዳ ላይ ያላቸውን ነገር ለማድረግ ከአሁኑ ዝግጅት ጀምረዋል። እስከ ትናንትና ድረስ ውይይቶች ነበሩን። ምን ማድረግ አለብን፣ ምን መስራት አለብን የሚለውን ነገር እየሰራን ያለን፣ እሱን ሜዳ ላይ ስንገናኝ እንግዲህ ከውጤቱ ጋር አብረን እንደምናየው ይሆናል ማለት ነው።